የሚቀጥለው ርዕሳችን የሚሆነው add a layer to a map ይሆናል። እንግዲህ አንድ ማፕ ወይም የጂአይኤስ ዶክመንት ነው ማፕ። እዛ ማፕ በውስጡ የተለያዩ ሌየሮች ወይም የጂኦግራፊክ ዳታዎች ተነባብረው የተለያዩ ከለሮችን በመውሰድ ነው እንግዲህ ያንን ማፕ የሚሰጡን። ስለዚህ አሁን የምናየው እነኚህ ሌየሮች ማፕ ውስጥ ማካተት ይሆናል። እዚህ ካታሎግ ትሪ ውስጥ እንደምትመለከቱት ሁሉም የጂኦግራፊክ ዳታዎች ሲሆኑ መጨረሻ ላይ ግን ያለው የሎስቶን ማፕ ዶክመንት ነው። ማንኛውንም አይነት ሌየር ማፕ ውስጥ ከማካተታችን በፊት ማፑን መክፈት የመጀመሪያው ቅድመ ሁኔታ ነው። ስለዚህ የሎስቶን የሚለውን ማፕ ለመክፈት ደብል ክሊክ አድርጋለሁ። አሁን የሎስቶን ማፕ በአርክ ማፕ ዊንዶ ላይ ይከፈታል። እንግዲህ ቀደም ብለን እንደ ተመለከትነው ArcGIS በዋናነት ሁለት ዋና ዋና ኮምፖነንት ፕሮግራሞችን ይጠቀማል። እነኚህም አርክ ማፕ እና እታች የምናየው አርክ ካታሎግ ናቸው። አርክ ካታሎግ በአጠቃላይ የጂኦግራፊክ ዳታ ማኔጅመንት ስራዎችን ለመስራት ስንጠቀምበት፣ አርክ ማፕ ደግሞ የተለያዩ ማፖችን ለማየት ኮዌሪ ለመስራት የጂኦግራፊክ አናሊሲስ ለመስራትና ለፕሬዘንቴሽንም የምንጠቀምበት ፕሮግራም ነው። በአርክ ማፕ ዊንዶ ላይ ይህን ስፍራ ቴብል ኦፍ ኮንቴንትስ ብለን ስንጠራው ይህንን ስፍራ ደግሞ ዳታ ቪው ብለን እንጠራዋለን። ከአርክ ካታሎግ ላይ ወደ አርክ ማፕ ማንኛውንም የጂኦግራፊክ ዴታ አድ ማድረግ በሚያስፈልገን ጊዜ የተለያዩ መንገዶች አሉን። አንደኛው መንገድ እነኚህን ሁለት ፕሮግራሞች ወይም ዊንዶዎች ጎን ለጎን መክፈት ይሆናል። ስለዚህም የሎስቶንን አርክ ማፑን ሪስቶር እናደርግና በተጨማሪም ካታሎግ ዊንዶውንም ሪስቶር አደርጋለሁ። ሪሳይዝ እና ድራጊንግ በመጠቀም አቀማመጣቸውን በዚህ መልኩ አስተካክላለሁ። ካታሎግን ከላይ ነው የምናደርገው። አርክ ማፕ ኮምፖነንቱን ከኋላ እናደርጋለን። ከዚህ በኋላ ከካታሎግ ዊንዶ ላይ በተለይ ከዚህ ከካታሎግ ትሪ ውስጥ የምንፈልገውን ጂኦግራፊክ ዴታ ወደዚህ ወደ አርክ ማፕ ላይ ከፍቼ ለማየት ከፈለኩኝ የምጠቀመው ቴክኒክ ድራግ ኤንድ ድሮፕ ነው። ለምሳሌ የሃይድሮሎጂ ሌየርን እዚህ የሚታየውን የሃይድሮሎጂ ሌየር ከካታሎግ ላይ በመውሰድ እዚህ በድራጊንግ የሎስቶን አርክ ማፕ ስተዲ ኤሪያ የሚለው ዳታ ፍሬም ውስጥ ማስገባት ብፈልግ በቀጥታ ሃይድሮሎጂን ድራግ አድርጌ ድሮፕ እጠቀማለሁ ማለት ነው። አሁን የሃይድሮሎጂ ሌየር የሎስቶን ማፕ ውስጥ ተካቷል ማለት ነው። ስለዚህ ታይትል ባሩን ክሊክ በማድረግ ኦርደሩን አቀያየራለሁ፣ ከላይ አደርገዋለሁ። አሁን ያካተትኩትን የሃይድሮሎጂ ሌየር ለማየት እችላለሁ። በዚህ በየሎስቶን ማፕ ላይ ከስተዲ ኤሪያ ውጪ ያሉ ጂኦግራፊክ ፊቸሮች ይታያሉ። እነዚህም የፓርክ ሮድ ፊቸር እነኚህ በቀይ የሚታዩት ከስተዲ ኤሪያ ውጪ የወጡ ዳታዎች ናቸው። ሌላው የሃይድሮሎጂ ሌየር
በአጠቃላይ በዚህ ግሩፕ ሌየር ውስጥ የሚገኙት እነ ስትሪም ሪቨርስ እና ሌክስ ፊቸሮች ከስተዲ ኤሪያ ውጪ የሆነ ኮምፖነንት አላቸው። በነገራችን ላይ ስተዲ ኤሪያው ይሄ ግሬ ላይኑን ተከትሎ የሚሄደው ሬክታንግል ብቻ ሲሆን ሌሎቹ ግን ከስተዲ ኤሪያ ውጪ ናቸው። በጂአይኤስ ላይ ከስተዲ ኤሪያ ውጪ ያሉ ጂኦግራፊክ ዳታዎችን መረጃዎችን ሸፍኖ ወይም ከልሎ ለማስቀመጥ የምንጠቀምበት አንዱ ዘዴ ምንድነው? ማስኪንግ ሌየር ማዘጋጀት ነው። ለምሳሌ ማስኪንግ ሌየር እዚህ አርክ ካታሎግ ላይ ማስክ በሚል ፊቸር ክላስ ተሰይሞ ይገኛል። ብዙ ጊዜ ይህንን ማስክ ሌየር ከስተዲ ኤሪያ ውጪ ያሉ ቦታዎችን ከልሎ ለማስቀመጥ ያገለግላል። እዚህ ፕሪቪው እንደሚያሳያችሁ ኦኬ ክሊክ አድርገን ብናየው እንደሚያሳየን መሀል ላይ የምትገኘዋ ነጯ ቦክስ ክፍት ነች፣ ሆሎ ነች፣ ስተዲ ኤሪያን ትወክል ነች። ከውጭ ያለው ፈዛዛ ቢጫው ሬክታንጉላር ፓርት ግን ብሎክ ነው። ሌላውን ከስተዲ ኤሪያ ውጭ ያለውን ክልል ለመሸፈን ታስቦ የተዘጋጀ ነው። ማስኪንግ ሌየርም ሆነ ሌሎች ጂኦግራፊክ ፊቸሮች ሾርትከት ማዘጋጀት ይቻላል። ሾርትከት እንግዲህ ለፎልደሮች ሲሆን ፎልደር ኮኔክሽን እንለዋለን። አንዱ ምሳሌ ካት ቱቶሪያል ነው። ለጂኦግራፊክ ፊቸሮች ደግሞ የሚዘጋጀውን ሾርትከት ግን ሌየር ብለን እንጠራዋለን። አሁን ለማስክ ፊቸር ሾርትከት ወይም ሌየር እናዘጋጃለን። ካዘጋጀን በኋላ ወደ ማፓችን አድ እናደርገዋለን ማለት ነው። እንግዲህ ያን ለማዘጋጀት መጀመሪያ ማስክ ላይ ራይት ክሊክ በማድረግ ክሬት ሌየር እንላለን። በቀጥታ የት ሴቭ እንደማድረግ ይጠይቀኛል። ሉኪንግ ቦክስን መርጥና በዚህ በካት ቱቶሪያል ስር የሚገኘውን የሎስቶን ፎልደር መርጣለሁ። ከዚህ በኋላ ፊቸር ኔም ነው የሚጠይቀኝ። ሴቭ ማድረግበትን ስም እዚህ ኔም ሳጥን ውስጥ ማስክ ሌየር የሚለውን ስም እንዳለ ለመቀበል እችላለሁ። ከዚህ በኋላ ሴቭ ላይ ክሊክ አድርጋለሁ። አሁን አዲስ ሌየር ወይም ሾርትከት ለኦሪጂናሉ ማስክ ጂኦግራፊክ ዴታ አዘጋጀው ማለት ነው። አሁን ክሊክ በማድረግ የተፈጠረው ማስክ ሌየር ማየት ይቻላል። ለምሳሌ የማስክ ሌየሩን ከለር ወደ ነጭ ለመቀየር አውትላይኑንም ወደ ጥቁር መቀየር ካስፈለገኝ ማስክ ሌየሩ ላይ ራይት ክሊክ አድርጌ ፕሮፐርቲስ ገባለሁ። አሁን የሌየር ፕሮፐርቲስ ዳያሎግ ቦክስ ይከፈታል። ከዚህ ውስጥ ሲምቦሎጂ ታብ ላይ ነው የሚሄደው። ሲምቦል የሚለው ቦክስ ላይ ክሊክ እናደርግና ሲምቦል ሴሌክተርን እንከፍታለን። ከዚህ ውስጥ ኦፕሽን ቦክስ ላይ ፊል ከለሩን በመክፈት ዋይት እንመርጣለን። አውትላይን ከለሩን በመክፈት ደግሞ ብላክ ለመምረጥ እችላለሁ። ኦኬ ነው። ከዛ እንደገናም ከፕሮፐርቲ ላይም ኦኬ ብየውጣለሁ። ስለዚህ ማስክ ሌየር የራሱን ሲምቦሎጂ ይዞ መጣ ማለት ነው። በነገራችን ላይ ማስክ የሚለው ኦሪጂናል ዳታ የራሱ ሲምቦሎጂ ያለው፣ ማስክ ሌየር የሚለው ደግሞ ሾርት ከቱ ነው። የማስክ የራሱ ሲምቦሎጂ ይኖራል ማለት ነው። ይህንን ሾርት ከት ወይንም ሌየር ካዘጋጀን በኋላ አሁን ወደ አርክ ማፕ ዶክሜንታችን አድ ለማድረግ እንደተለመደው ድራግ ነው የምንጠቀመው። ስለዚህ ጎትተን ወደ ስተዲ ኤሪያ ዳታ ፍሬም ከፓርኪንግ ሮድ አናት ላይ ብለቀው እና የሎስቶን ማፕ ዶክሜንቴን ከላይ ባደረገው አሁን ማስኪንግ ሌየሩ ዙሪያውን ከስተዲ ኤሪያ ውጪ ያለውን አካባቢ በሙሉ ነጭ ከለር በመቀባት የማይፈለጉ መረጃዎችን
ከእይታዬ ውስጥ ይጋርዳቸዋል ማለት ነው።